መጋቢት 5/2015 ዓ.ም ተምረት እንደምንላችኋል የተወደዳችሁ ተመልካቾቻችን ይህ የኢትዮጵያ ቴሌቪዥን ነው የኢቲቪ አራት ማዕዘን ዜናዎቻችን ተጀምሯል አበይት ጉዳዮችን እናስቀድማለን የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጸረ ሙስና ትግሉ 215 አመራሮች ባለሙያዎችና ደላሎች በሕግ እንዲጠየቁ መደረጉን ገለጹ የከተማ አስተዳደር ምክር ቤት መደበኛ ጉባኤውን ማካሄድ ጀምሯል ከፌደራልና ኮሮሚያ ክልል የተዋቀረ የቦረና ዞን ያስቸኳይ ጊዜ ማስተባበሪያ ግብረ ኃይል ተቋቁሞ ወደ ስራ መግባቱን አስታወቀ እንዲሁም ከውጭ በዩክሬንና ሩሲያ ኃይሎች መካከል በባክሙት ከተማ እየተካሄደ በሚገኘው ከባድ ጦርነት ትልቅ ውድመት እየደረሰ ነው የሚሉት አበይት ጉዳዮቻችን ናቸው ከዚህ ከዋናው ስቱዲዮ ማህሌት ታደለ ዜናዎቹን እየመራው ቆይታ አደርጋለሁኝ እንዲሁም ባልደረባዬ ጥላሁን ካሳ ደግሞ ካፍታ በኋላ ማብራሪያ የሚሰጥበት ጉዳይ ይዞ በቀጥታ መስመር ላይ እናገኛለን አብራችሁን ሆኖ ወደ ቀዳሚ ጉዳይ እንለፍ ከፌደራልና ከኦሮሚያ ክልል የተዋቀረ የቦረና ዞን የአስቸኳይ ጊዜ ማስተባበሪያ ግብረ ኃይል ተቋቁሞ ወደ ስራ መግባቱን አስታወቀ ግብረ ኃይሉ የድርቅ ተጎጂ ዜጎችን ህይወት ከመታደግ አንስቶ በዘላቂነት እስኪቋቋሙ የሚሰሩ ስራዎችን ለመደገፍ ክትትል ለማድረግም ያለመ ስለመሆኑ ተገልጿል ሙሉ ግርማይ የግንባታ ፈቃድ ሳይኖረው በ6.8 ሚሊዮን ብር ወጪ ግንባታው ከተከናወነ በኋላ የከተማው ካቢኔ ደግሞ ለሆቴል ማስፋፊያ እንዲሰጥ ውሳኔ አስተላልፏል። ለፓርኪንግ የተመለከተ ቦታ መሆኑ ታውቆ ከሚመለከተው አካልም ፈቃድ ተወስዷል ግንባታም አልተገነባም። ስለዚህ በዚህ ጉዳይ ማን ተጠየቀ? ማን ኃላፊነቱን ወሰደ? ተጠያቂ ብለ የምትለየው የለም የሚጠየቅም አካል ሊኖር አይችልም። ታሪፍ ይወጣል አይተገበርም ተገልጋዩ በጥፍ እንዲከፍል ይገደዳል ይደረጋል ከዛ ሲከፋም ደግሞ ባልተፈቀደ የጉዞ መስመር ወይም በአቋራጭ አሁን ላይ በጣም የተለመደ ነው በአቋራጭ በሚል ተገልጋዩ በጥፍ እንዲከፍል ይገደዳል ዘርፉ ብዙ ምሬትና እንግልትም ይበዛበታል ከታክሲ ጋር የተሯሯጥን መቀጠል እንደሌለብን በከተማ ደረጃ ቅድም እንዳልኩ ለማስ ትራንስፖርት ትልቅ ትኩረት ተሰጥቶ ይተሰራል ከፍተኛ ትምህርት ደግሞ ለዚህ የችግሩም ተጠቂ ነው ችግሩንም አባብሶታል የሚል ድምዳሜ ላይ ደረስን ውጤቱን በምንም መንገድ ብቻ ባቋራጭ አግንተህ ወረቀቶችን መያዝ ነው ትምህርትና ስልጠና ፍኖተ ካርታ ጥናት መሰረት ትልቁ ችግር የጥራት ችግር አለ የትምህርት ጥራት ወርቋል አጠቃላይ አገራዊ የሆነ የትምህርት ስርዓቱን የማሻሻል እንቅስቃሴ እንጀምራለን ትውልዱ ስርዓት ፖሊሲ ተቀየረ ስርዓተ ትምህርት ተቀየረ የመጀመሪያው ስነ ምግባር ወሳኝ ነው ሀገራቸውን ለማገልገል እንደኔ የሚታጉ የሚበረቱ ብዙ ተማሪዎች ይኖራሉ ብዬ አስባለሁ አፈታተኑ ተለውጧል እንደ ድሮ በሰው ውጤት ማለፍ አይቻልም ስለዚህ አንብቡ አጥኑ ጠንክራችሁ ስሩ ላለው ክፍል ውስጥ እንግሊዘኛ እኮ የማስተማሪያ ቋንቋችን ነው ብለን መርጠናል ይሄን እንግዲህ የመረጥነው ከ60-70 አመት በፊት ያንን ቋንቋ ሳይውቅ እንዴት አርጎ ነው ወቀጥ ይቆይ ዓለም ተነጥሎ ጥበብን መፈለግ እንዲሁ በዋዛ የሚገኝ ነገር እንዳልሆነ እያሰባችሁ እንድትሰሩ ላሳስባችሁ ወዳለሁ ሶ ከሆራይዘን ፕላንቴሽን ጋር ሲቀላቀል በአዲስ ሚድሮክ ኢንቨስትመንት ግሩፕ ሆኖ መጣ። ሚድሮክ ኢንቨስትመንት ግሩፕ በተለያዩ የሀገሪቱ ክፍሎች 44 ድርጅቶች አሉት። የድርጅት ኃላፊዎች ንጻነት ኖሯቸው
ድርጅቱን በበቂ መጠን ተንቀሳቅሰው ስትሬች አድርገው መስራት እንዲችሉ ገደቦች ብዙ የለባቸው። በሴንተር ፒቮት የሚባለው የመስኖ አይነት በመጠቀም የማልማት ስራ እየተሰራ ነው። በትኩሱ ከአምራቾቹ ቀጥታ መጥተው እኛ ጋር ሬድሊ አቬሌብል ናቸው። የማዕድን ፍለጋን ከመጀመሪያው ጀምሮ ማፕ ከማድረግ ጀምሮ እስከ መጨረሻው ፋይናል ዶክመንት እስከ ማዘጋጀት ሉናይል ሪዞርትን ወደ ፕሮቲያ ኢንተርናሽናል ለመቀየር ተፈጥሮና በሰው ሰራሽ አደጋ እንግዲህ ሁሉ ገብላችሁም ለማቀድም ይደርሱ ሰው ኤክስፔክት የሚያደርገው ሼክ ምን አረጉ ነው ማለት ነው። ህልሞች አንዳንዶቹ ተሳክተዋል፣ አንዳንዶቹ ግን ገና አልሞሉ። እነሱን ለማሟላት እየሞከሩ ነው። አደጋው ረስቻለሁ ምን ማለት ነው። እነዚህ አይነት አጋጣሚዎች ልብን ይሰብራሉ። በየአመቱ 1.35 ሚሊዮን ሰው በዓለም ላይ ይሞታል። ወጣቱ አልጋ ላይ ለብዙ ጊዜ መቆየት አለ። ቤተሰብ ይበተናል። ከዚህ ተርፎ እንኳን ቢሄዱ እልፈተ ህይወታቸው ምክንያቱ አደጋ ነው። ከአመት አመት እንድረስ ማድረግ የሚገባን ጥንቃቄ ሁሉ እናድርግ። ተመልካቾቻችን ባጋጠመን የቴክኒክ ችግር ምክንያት ለተፈጠረው ስህተት ይቅርታ እንጠይቃለን። ቀደም ሲል ያስተዋወቅኳችሁን ጉዳይ መልሼ ላስታውሳችሁ። ከፌዴራልና ከኦሮሚያ ክልል የተዋቀረ የቦረና ዞን የአስቸኳይ ጊዜ ማስተባበሪያ ግብረ ኃይል ተቋቁሞ ወደ ስራ መግባቱን አስታወቀ። ግብረ ኃይሉ የድርቅ ተጎጂ ዜጎችን ሕይወት ከመታደግ ጀምሮ በዘላቂነት እስኪቋቋሙ የሚሰሩ ስራዎችን ለመደገፍ እንዲሁም ክትትል ለማድረግ ያለመ ስለመሆኑ ተገልጿል። ሙሉ ግርማይ። በቦረና ዞን በተከሰተው ድርቅ በዲሎ ወረዳ ብቻ 500 ሺህ ገደማ የቤት እንስሳቶች ስለማለቃቸው ከወረዳው የተገኘው መረጃ ያመለክታል። እነዚህ ዜጎች በአካባቢው ዝናብ መዝነቡን ተከትሎ
የቀሩ የቤት እንስሳቶቻቸውንም እየተነጠቁ ነው። ድርቁን ተከትሎ ከ60 ሺህ በላይ የሚሆኑ ዜጎችም ለችግር ተጋልጠው ድጋፍ ጠባቂ ሆነዋል። ታዲያ በፌደራልና በክልል መንግስት ተጠሪ ተቋማት የተዋቀረው የወረና ዞን የአስቸኳይ ጊዜ ማስተባበሪያ ማዕከል ግብረ ኃይልም በዚህ ወረዳ ተገኝቶ ለዜጎች ድጋፍ እየተደረገ ያለበትን ሁኔታ ተመልክቷል። ይህም ከመንግስትና ከተለያዩ አካላት እየተደረገ ያለው ድጋፍ በአግባቡ እየደረሰ ስለመሆኑ ለማረጋገጥ መሆኑንም የግብረ ኃይሉ አስተባባሪ ደምሱ ሹሜ ተናግረዋል። ወደታች ማህበረሰብ ደረጃ እስከ ቀበሌ በመውረድ ከመንግስት ከለጋሽ ድርጅቶች እንዲሁም ደግሞ ከአጋር ግለሰቦችም ከተለያዩ አካላት የመጣው እርዳታ በአግባቡ ለማህበረሰቡ ለህብረተሰቡ እየደረሰ የሰው ህይወትና ንብረትን ለመታደግ መቻሉን ለማረጋገጥ በአካል እዚህ ተገኝተናል። ግብረ ኃይሉ በሁሉም የቦረና ዞን ወረዳዎች በመዟዟር ምልከታ ያደርጋል። ይህም የዜጎችን ህይወት ከመታደግ ባለፈ በዘላቂነት ለማቋቋም የሚሰሩ ስራዎችን ለመደገፍና ክትትል ለማድረግ ያለመ ስለመሆኑም የግብረ ኃይሉ አስተባባሪ ገልጸዋል። ይሄ ማህበረሰብ እንግዲህ ይሄ የድርቁ ሁኔታ በሚሻሻልበት ወቅት በተቻለ መጠን ማህበረሰቡ ወደ ነበረበት አኗኗሩ እስከሚመለስ ድረስ አስፈላጊውን ድጋፍ ማድረግ፣ ክትትል ማድረግ፣ የሚያስፈልገውን የሰብአዊ እርዳታ መጠን እንዲሁም ደግሞ አሰራሩም እንዲዘምን እንዲጠነክር ማድረግ ነው። በቦረና ዞን ዲሎ ወረዳ ለዜጎች የሚደረገው ድጋፍ ከመንግስት ባለፈ ለጋሽ ተቋማትና ግለሰቦች በመሳተፋቸው ለህዝቡ ድጋፍ ማዳረስ መቻሉንም የወረዳው ምክትል አስተዳዳሪ ተኮሌ ዋሪዮ ይናገራል። የሚመጡ ድጋፎችን እንዴት በፍትሃዊነት ማሰራጨት እንደሚቻልና የነበሩ ክፍተቶች ጋር በተያዘ ከግብረ ኃይሉ ጋር መነጋገራቸውንም ጠቁመዋል። ከሰቱ ኸበርኩም ለማፍቁደን ሻኒኹን ባየት ጭምጃል ቀብረት በተለይ በ2015 ዓመተ ምህረት መጀመሪያ አካባቢ የድጋፍ ፈላጊው ቁጥር ጨምሮ ከግማሽ በላይ ማስተናገድ አልቻልንም ነበር። ይሁንና መንግስት ከሚያቀርበው ድጋፍ በተጨማሪ ሰዎች ለሰዎች በሚል በተጀመረው እንቅስቃሴ በቂ ድጋፍ አግኝተን ሁሉንም የወረዳ ነዋሪ በሁለት ዙር ማዳረስ ችለናል። ከመጣው ግብረ ኃይል ጋርም ድጋፉን እንዴት በፍትሃዊነት ማስተራጨት እንደምንችልና በነበሩ ክፍተቶች ላይ ተነጋግረናል። ነገር ግን ቦረና ዝናብ ዘነበ በሚል ድጋፍ ሊቆም እንደሚችል ስጋት አለን። ይህንንም አስረድተናል። አርብቶ አደሩን ለማቋቋም እስከ 6 ዓመት ይፈጃል። ለቦረና ዞን የአስቸኳይ ጊዜ ማስተባበሪያ ማዕከል ግብረ ኃይል ከፌደራል ተቋማት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን፣ የግብርና ሚኒስቴር፣ የመስኖና ቆላማ አካባቢዎች ሚኒስቴር፣ የጤና ሚኒስቴር እንዲሁም የኦሮሚያ ክልል ተቋማትን በማከለ መልኩ የተዋቀረ ነው። ለኢቲቪ ሙሉ ግርማይ ነኝ፣ ቦረና ያቢሎ። የአዲስ አበባ ከተማ አስተዳደር ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። የአስተዳደሩ ከንቲባ አዳነች አቤቤ የስራ አስፈጻሚ ተቋማትን የስድስት ወራት አፈጻጸም ሪፖርት አቅርበዋል። በሪፖርታቸው ከተካተቱ ጉዳዮች መካከል የሰላምና ደህንነት አገልግሎት አሰጣጥ፣ የመኖሪያ ቤት አቅርቦት፣ ህግ ማስከበር፣ የትራንስፖርት አቅርቦትና የኑሮ ውድነትን ለማረጋጋት የተከናወኑ ተግባራት ተጠቃሾች ናቸው። በጸረ ሙስና ትግሉ 215 አመራሮች፣ ባለሙያዎችና ደላሎች በህግ እንዲጠየቁ መደረጉንም ከንቲባዋ በሪፖርታቸው አመላክተዋል። በስድስት ወራቱ ለ200,000 ዜጎች የስራ እድል ለመፍጠር ታቅዶ ከእቅዱ በላይ ማሳካት መቻሉም ተገልጿል። ዘገባው የሪፖርተራችን ጥላሁን ካሳ ነው። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ጥላሁን ካሳ በቀጥታ መስመራችን ላይ ነው የሚገኘው። ጥላሁን እንደምን ውለሃል? ቀደም ሲል እንግዲህ ከንቲባ አዳነች አቤቤ ያቀረቡትን ሪፖርት ስትከታተል ቆይተሃልና በሪፖርታቸው ላይ ምን ጉዳይ አነሱ የሚለውን ብታጋራን። ያው የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ ሲጀምር የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ የስድስት ወራቱን አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። ቀደም ሲል ከተጠቀሰው ባሻገር በተለይም የሰላምና ደህንነትን ትኩረት ሰጥቶ ማጠናከር፣ የአስተዳደሩ የጸጥታ ኃይሎች ከፌዴራል የጸጥታ ኃይሎች ጋር በመቀናጀት የሰሩት አበረታች ስራ በሪፖርቱ ተመላክቷል። እንደዚሁም ከአገልግሎት አሰጣጥ ጋር ተያይዞ ለአብነት ያህል የየካና ለሚ ኩራ ክፍለ ከተሞችን ማንሳት ይቻላል። ከወረቀት በተቻለ መልኩ የጸዳ አገልግሎት ለመስጠት እንዲቻል ዲጂታላይዜሽንን እውን የማድረግ ስራ አንዱ ነው። በሌላ መልኩ ደግሞ የትራንስፖርት፣ የውሃ፣ የመብራትና የዚህ ከመሬት ጋር ተያይዞ ያሉ በርከት ያሉ አገልግሎቶች በአበረታች ውጤት እንደተመዘገበባቸው በሪፖርቱ ተመላክቷል። በቅርቡ የተዋቀረው የዚህ የጸረ ሙስና
تقلون لما كناون كتهازو توانا وانا تكبارات هندو يهجي ماسك برسرانو كلات متو أسرع أمست أمرار بالمواجهنا عند زيوم دلالوشين بقود الترسر أولو مرمران دي درق باتشو يترقوم كسد السورة فزازة ماندونو كنزي كهولات متو أسرع أمستو هلوم كفلك تموش مالت مكان بايتشالن بتلاي يكا أربعة تترتاروش بقود الترسر أولو مرمران يتكايد باتشون دوهنا نفاس الكاربا أولو تلامي كورا أربعة سمنت لدتا حاس دس بوانا وماكل حاس دس سوچنا باقاي قالتي سلاسة سوچ باون ساعت لغ مقرباتشوهم تتاكسوال بتمرت انا بليلوش يتاكنا وونو سراوچن بريپورتو تنستوال يه پروجكت غنباتاوچن سن ملكت يه عدوى موزيه مالا يه ترانسپورت كلاستر على نزيوم يه عمرار اكادامي ليلاو دمو يه كامكينا ماكو ميونم دمو يه شولا پاركينج يه تبالا ميتاكسا هلوم اندك ادم تكتالاچو 78 بمتو 52 بمتو 56 بمتو 74 بمتو اغلغلوت مالت غنباتاچو يتاكنا وونو مهونم بريپورتاچو አመላክ ተዋሊ ከተማ አስተዳደሩ ከንቲባ ዳንቻ አበቤ ከመኖሪያ ቤት ጋር ተያይዞ አሁን በቅርቡ ርክክብ ተፈጸመባቸው ቤቶች ዋና ዋና የሚባሉ የመሰረተ ልማት ስራዎች እየተከናወነ አፈጻጸሙ 91 በመቶ መሆኑ ተነስተዋል። ከቤት ልማት ጋር ተያይዞ ግን በአንኝነት ተኩረት የሚደረገው እንደ ሪፖርታቸው ማለት ነው ሁሉም ወደዚህ ወደ አማራጭ ቤቶችን የማቀረብ አንዱና ዋንኛው ግብ ተደርጎ እንደተወሰደና ወደ 100 ሺህ የሚጠጉ ቤቶችን ለማቀረብ ግብ ተይዞ እየተሰራ መሆኑንም አንስተዋል። ከንቲባ 50 አልሚ ባለሀብቶች መዘጋጀታቸውን መለየታቸውንና ከዚህ ውስጥ ደግሞ 35 ሄክታር መሬት ለዚያ አገልግሎት እንዲውል ተደርጎ የቦታ ዝግጅት እየተደረገና በቅርቡም ወደ አገልግሎት እንደሚገባ አንስተዋል። በተለይ ከቤት ልማት መርሃ ግብር ጋር ተያይዞ ተገጣጣሚ ቤቶችን የመገንባትና ሌሎች ከባለሀብቶችም ጋር እየተቀናጁ የመስራቱ ስራ በትኩረት መስራቱንና ጥሩ ደረጃ ላይ ተስፋ ሰጪ እንቅስቃሴ መሆኑን አንስተዋል። ከትራንስፖርት አቅርቦትም ጋር ተያይዞ እነዚህ ለበርካታ አመታት ያገለገሉ የአምባሳ አውቶቡሶችን አገልግሎት ከአገልግሎት ውጪ ሆኑትን የመጠገን ወደ ስራ ማስገባት አዳዲስ ግዢ መፍጸም ላብነት ያለ አንስተዋል። እንደዚሁም ደግሞ በቅርቡ የግዢ ተፈጸመባቸው ወደ 200 የሚጠጉ 200 ሸገር ዘመናዊ አውቶቡሶች ግዢ ተፈጽሞላቸው 100 ርክክብ የተደረገና 100 ደግሞ በቅርቡ ርክክብ የሚፈጸምባቸው መሆኑን አንስተዋል። ከዚህ ጋር ተያይዞ የትራንስፖርቱን እንቅስቃሴ ለማቀላጠፍ ብዙ ስራዎች እንደሚሰሩ ተነስተዋል። በመንገድና በሌሎች ልማቶችም የተነሱ ዋና ዋና ስራዎችን ተክሷል። ከዚህ የሥራ ድል መፍጠር የንጹህ መጠጥ ውሃ አቅርቦት የሚታዩ ውስንነቶችን በማስተካከል ተደራሽ ለመሆን በርከት ያሉ ስራዎች እየተሰሩ መሆኑን በተለይ ከአገልግሎት አሰጣጥ ጋር ተያይዞ የወረቀት አልባ አገልግሎት በጤና ተቋማት በስፋት እየተከናወነ መሆኑን ተክሷል ማለት ነው። ማለት መልካም ጥላሁን እንግዲህ በቀጣይ አቅጣጫዎች ላይ ደግሞ ከንቲባው የተናገሩት ነገር ይኖራል በያስባለሁኝ አጠራ አድርገ ይሄንን ጉዳይ ብታነሳለን። መልካም የአንደኛውና ዋንኛው ትኩረት የሚደረግበት የኑሮ ድነትን ለማቅለል አሁን እየተሰራ ካለው ስራ ባሻገር በቅርቡ በአራቱም የአዲስ አበባ ከተማ መግቢያ በሮች አሉ። በአራቱም የግብርና ማስፋፊያ ማዕከላት ግንባታ እንደሚከናወን ተነስተዋል። ይሄም እንግዲህ በቀላሉ ምርት ወደ ከተማ እንዲገባ ያስችላል የሚል እንደ ጥሩ አቅጣጫ የተያዘ ነው። ሌሎች በተለይ የሰላምና ደህንነትን የማረጋጋት ህግ ማስከበር ስራ የቤት አቅርቦትን ማፋጠን ቀደም ብየተቀስኳቸው ነገሮች ሁሉ በትኩረት የሚሰራባቸው ስራዎች ናቸው። የህትና የወንድማማች ስራዎች ላይም ትኩረት ተደርጎ እንደሚሰራና ይሄ ስርዓት አልበኝነትን ከሁሉም የጸታይሉስ ጋር በመቀናጀት ከከተማው በይህንን በመከላከል የከተማውን ሰላምና ደህንነት የማጠናከር እና ሌሎች ማህበራዊ አገልግሎቶች ላይ ትኩረት ሰጥቶ ቀደም ሲል እንደተጠቀሰው በተለይ የዚህ የጸረሙስና ትግሉን ለማጠናከር አሁንም በትኩረት ከሚሰሩ ወይንም ቁልፍ ከሚባሉ ተግባሮች መካከል ዋና ዋናዎቹ እነዚህ ናቸው ማለት ይቻላል። ማለት መልካም ነው። ጥላሁን ካሳ በቀጥታ መስመር ገብተ ለሰጠን መረጃ አመሰግናለሁ። መልካም ቀን ይሁንልህ። መቼም በነዚያ ሁሉ ዘመናት ወተወርደው ጥረው ግረው በሐላል መንገድ ያጠራቀሙት ገንዘብ ዛሬ የተሻለ ጥቅምና ትርፍ እንዲያስገኝሉ ይፈልጋሉ። የኢትዮጵያ ንግድ ባንክ ሲቢኢ ኑር ለዚህ ፍላጎቶ የሸሪያ መርህ መሰረት ያደረገ አማራጭ መፍትሄ አቅርቦልዎታል። ባንካችን በሙዳራባ ኢንቨስትመንት ሂሳብ ውስጥ ተቀማጭ ያደረጉትን ገንዘብ ሐላል በሆኑ የሥራ ዘርፎች ላይ ፋይናንስ በማድረግ ከሚገኘው ትርፍ
ከፍተኛውን ድርሻ የሚካፈሉበት አገልግሎት አቅርቦ በርካቶች እየተጠቀሙበት ይገኛሉ። እርሶም የተለያዩ የህብረተሰብ ክፍሎችን ፍላጎት ታሳቢ ያደረጉ በሂሳብ ደብተር የሚንቀሳቀሱ የቁጠባ ሂሳቦችና በሰርተፍኬት የሚንቀሳቀሱ የጊዜ ገደብ ኢንቨስትመንት ሂሳቦች ተጠቃሚ ሆኑ። አገልግሎቱን በሁሉም የባንካችን ቅርንጫፎች ውስጥ ያገኛሉ። ሲቢኢ ነው የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር የተመራ ልዑካን ቡድን በ146ኛው የዓለም የፓርላማ ህብረት ወይም አይፒዩ ስብሰባ ላይ እየተሳተፈ ይገኛል። አፈ ጉባኤው ኮቪድ-19 በኢትዮጵያም ሆነ በዓለም ያስከተለውን ማህበራዊና ኢኮኖሚያዊ ችግሮች በጉባኤው ላይ አንስተዋል። ሰላምና ደህንነትን ማስፈን ለዲሞክራሲ ለእድገትና ሰብአዊ መብቶችን ለማስጠበቅና ዘላቂ ልማትን ለማረጋገጥ ከፍተኛ ጠቀሜታ እንዳለው ያነሱ ሲሆን ኢትዮጵያ በሰላም ማስከበር ተልዕኮ የነበራትን ሚና አሁንም ማጠናከራ ትቀጥላለች ብለዋል። በሰሜን ኢትዮጵያ አጋጥሞ የነበረው ግጭት በሰላም እንዲፈታ መደረጉና በጦርነት ወደ ተጎዱ አካባቢዎች ሰብአዊ እርዳታዎች ያለማቋረጥ እየገቡ መሆኑ የኢትዮጵያ መንግስት ለሰላም ቁርጠኛ መሆኑ የታየበት ስለ ሆኑም አንስተዋል። በተጨማሪም የአፍሪካ ቀንድ ሽብርተኝነት፣ የአየር ንብረት ለውጥ ግጭቶችና በርካታ ችግሮች እንደተደቀኑበትና ይህንንም ለመፍታት ዓለም አቀፍ ጥረትና ትብብር የሚያስፈልግ ስለመሆኑ አፈ ጉባኤው በአጽንኦት ተናግረዋል። ጉባኤው እንደ አውሮፓውያኑ አቆጣጠር መጋቢት 15 ቀን 2023 ድረስ የሚቀጥል መሆኑን ከምክር ቤቱ ያገኘነው መረጃ ያመለክታል። የህክምና አገልግሎት አሰጣጡ እንግልት እንደፈጠረባቸው የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ተገልጋዮች ተናገሩ። ዩኒቨርሲቲው በበኩሉ የሰው ኃይል በማሟላት ችግሩን ለመፍታት እየሰራ መሆኑን አስታውቋል። ማህሪ ዓለሙ ዝርዝር አለው። የወልቂጤ ዩኒቨርሲቲ ከመማር ማስተማር ስራው በተጨማሪ ለአካባቢው ማህበረሰብ በርካታ አገልግሎቶችን እየሰጠ ይገኛል። ከዚህ ውስጥ አንዱ ደግሞ የጤና አገልግሎትን ለህብረተሰቡ ተደራሽ ማድረግ ነው። ይህ የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ሲሆን ለአካባቢው ማህበረሰብ በጤናው ዘርፍ ከፍተኛ አስተዋጽኦ ያበረከተ ይገኛል። ያው እኔ ባየሁት ያክል ደውለው ለሚጠይቁኝ ቤተሰቦች ሁሉ ምነግረው እንደዚህ አይነት ነገር አገራችን ውስጥ መኖር በጣም ከልክ በላይ ደስተኛ ነኝ። በጣም ደስ ብሎኛል። በጣም ነጻነት አለ። ውሃ እንደፈለግን እናገኛለን። ሽንት ቤት እንደፈለግን እናገኛለን። ንጽህና መተው ጠባቂዎች በየጊዜው መተው ያጸዳሉ። በጣም የዚህ አካባቢ ህዝቡ ገንዘቡ አይበዛም። ሰውን ደግሞ ግፊት የለም። በስነ ስርዓት ቁጭ ብለን በስነ ስርዓት እንታከማለን። ሆስፒታሉ ለማህበረሰቡ በርካታ አገልግሎት እየሰጠ ቢገኝም በተለይ ደግሞ በርካታ ችግሮች ደግሞ እየተነሱበት መሆኑን ተገልጋዮች ገልጸውልኛል። የህክምና አገልግሎቱ ከዚህ በፊት በጣም ጥሩ ነበር። እኔ ራሴ ታክሜ ድኜ የወጣሁበት ነው። አሁን ግን በአሁኑ ሰዓት ሳየው ብዙ የተበላሹ ነገሮች እንዳሉ ነው ያየው። የጀመርኩት ሳምንት ነው። ከሳምንት ድረስ እኔ ሆዴን መጀመር አዲስ አበባ እነሱ ናቸው የላኩኝ። ሲያመኝ እዚህ ነው የመጣሁት። ዝም ብሎ ለባጃጅ ነው ብር ማቃጥለው። እስከዚህ ሰዓት ደረስኩ። ትናንት የመጣው ሁለት ቀኔ ይኸው መፍትሄ አላገኘሁም። ትናንት ስመጣ ዶክተር የለም፣ ዛሬ ስመጣ የለም። እኔ በምግብና በጉዳት የባሰ እንትን በሽታ አድናለሁ ስል በሽታ ተሸክሜ ቤት ይገባለሁ። እሺ እንትን ውጤት የሶስት ቀን የት ሀገር ይቆያል? ታካሚዎችን ቅሬታ በመያዝ ችግሩ ለምን ተፈጠረ ለሚለው የዩኒቨርሲቲው ምክትል ፕሬዚደንት ሀብቴ ሉላ ይህን ይላሉ። አውቋለሁ ኬዙን። ራዲዮሎጂስቶች አሉን፣ ስፔሻሊስት ሐኪሞች ማለት ነው አሉን። ጠቅላላ ሐኪም አድርገን ቀጥረናቸው ወደ ስፔሻሊቲ ትምህርት ልከናቸው ሰልጥነው የመጡ ናቸው። እነዚህ ሐኪሞች ሁለት ናቸው። ከሁለቱ አንዱ በቅርብ ጊዜ አንድ ወር ከምናምን አካባቢ ይሆናል ጠፍቷል። የት እንደጠፋ ማወቅ ባንችልም ማለት ነው። ሶ አንዱ ተክቶ የሚሰራው ሌላ አብሮት የሚሰራ አንድ ጓደኛው አለው፣ እንደዚሁ ስፔሻሊስት ሐኪም ነው። እሱ እንደ ሪዘርቭ ተይዞ እየተሰራ ነበረ። መሰል ለሚፈጠሩ ችግሮች ዘላቂ መፍትሄ ለመስጠት እየሰራን ነውም ብለዋል ምክትል ፕሬዚደንቱ። እንደዚህ አይነት ባለሙያዎች ቁጥራቸው በዛ ተደርጎ ያስፈልጋሉ፣ ያው ገበያ ወጥቶ ቅጥር ስለሚያስፈልግ ማለት ነው። ኤንድ በተጨማሪነት ደግሞ በዚሁ ዘርፍ እያሰለጠናቸው ያሉ ሐኪሞች አሉን፣ ኦልሞስት ሊጨርሱ የደረሱ ማለት ነው። ሶ ኢቨን ገበያ ላይ እንኳን ባናገኝ እነሱን አምጥተን የምናሰራባቸው ሜካኒዝሞች እየተነጋገርንም ጭምር ስለሆነ አይ ቲንክ በዚህ መልኩ የተፈጠረ ችግር ነው። የወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ከተመሰረተ ጀምሮ በአጠቃላይ 200,000 ለሚደርሱ ታካሚዎች አገልግሎት መስጠቱን አስታውቋል።
ኢትዮጵያን አሻራ ያረፈበት ታላቁ የህዳሴ ግድብ በተባበረ ክንድ ግንባታው እየተፋጠነ ይገኛል። ይህ የኢትዮጵያን የኩራት ምንጭ የሆነው የኤሌክትሪክ ኃይል ማመንጫ ግድብ እውን እንዲሆን የመሰረት ድንጋይ ተቀምጦ ግንባታው ከተጀመረ 12 ዓመታትን አስቆጥሯል። የኢትዮጵያ ቴሌቪዥን የግድቡን አሁናዊ ገጽታና የህብረተሰቡን ተሳትፎ በሚመለከት በመጋቢት ወር የዘገባ ትኩረቱ ነው። ይጠብቁን። መጋቢት 2010 ዓ.ም በኢትዮጵያ አዲስ የፖለቲካ ክስተት የተመዘገበበት ጊዜ ነው። ባለፉት 5 ዓመታት የለውጡ መንግስት በአንድ በኩል በብዙ ችግሮች ተፈትኗል፣ በሌላ በኩል የተለያዩ ስኬቶችን አስመዝግቧል። በለውጡ ያጋጠሙ አበይት ችግሮችና የተመዘገቡ ስኬቶች የትኞቹ ናቸው የሚለው የኢትዮጵያ ቴሌቪዥን የመጋቢት ወር የዘገባ ትኩረት ነው። ይጠብቁን። በግጭቶችና ጦርነቶች ምክንያት ለተፈጸሙ የሰብአዊ መብት ጥሰቶች፣ ቁርሾችና ለመግባባቶች መፍትሄ መስጠት ዓላማ ያለው የሽግግር ፍትህን ለመተግበር የማስፈጸሚያ ፖሊሲ የመቅረጽ ስራዎች ተጀምረዋል። አጥፊዎችን ለህግ ከማቅረብ ጀምሮ እርቅና ፍትህን የሚያስተናግደው የሽግግር ፍትህን የተመለከቱ ጉዳዮች የኢቲቪ ዘገባ ትኩረቶች ናቸው። ከሰሞኑ ይጠብቁ። በአዲስ አበባ የመሬት ወረራንና ህገወጥ ተግባራትን ለመከላከል እንዲሁም የህግ የበላይነትን ለማረጋገጥ ሲባል የመሬትና መሬት ነክ አገልግሎት ህግ ተጥሎ ቆይቷል። የከተማ አስተዳደሩም የማጣራት ስራውን ሲፈጽም ቆይቶ ከሰሞኑ የመሬትና መሬት ነክ አገልግሎት እግዱን አንስቷል። ለመሆኑ እግድ ተጥሎበት የቆየው የመሬትና መሬት ነክ አገልግሎት ምን ውጤት ተገኘበት? እግዱ መነታቱስ ቀጣይ ምን ፋይዳ ይኖረዋል? ኢቲቪ በመጋቢት ወር ከሚያነሳቸው ጉዳዮች መካከል አንዱ ነው። ቦረና ዞንን ጨምሮ በደቡብና በደቡብ ምስራቅ የሀገሪቱ ክፍሎች በድርቅ ምክንያት በርካታ ዜጎች ላይ ጉዳት ደርሰዋል። ይህንን ተከትሎ የዜጎችን ህይወት ለመታደግና ድርቅን ከመቋቋም አንጻር ምን ስራዎች እየተሰሩ ነው? የኢቲቪ የመጋቢት ወር ዘገባ ትኩረት ነው። የኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ። ከነርቭና ስትሮክ ጋር ተያይዞ ኢትዮጵያ ውስጥ ያለውን ሕክምና ለማሻሻል እንደሚሰራ ተገለጸ። ለዚህም ጥቁር አንበሳ ሆስፒታል ከታይላንዱ ቡምሩን ግራንድ ሆስፒታል ጋር በትብብር ለመስራት ተስማምቷል። ይህ የተገለጸው የነርቭ ራዲዮሎጂ ሕክምና ፌዴሬሽን ፕሬዚደንት የሆኑት ፕሮፌሰር ሲሪንታራ ከዘርፉ ሐኪሞች ጋር ለመወያየት ወደ ኢትዮጵያ በመጡበት ጊዜ ነው። በጥቁር አንበሳ ሆስፒታል ተኝተው ከሚታከሙት መካከል ከአስሩ አምስቱ የስትሮክ ታካሚዎች ናቸው። ይህ ትብብርም የሰው ኃይልን በማሰልጠንና ቁሳቁሶችን በማሟላት ለታማሚዎች የተሻለ ህክምና ለመስጠት ያግዛል ተብሏል። ስምምነቱ አዲስ አበባ ዩኒቨርሲቲና በስሩ የሆነውን የጤና ሳይንስ ኮሌጅ ይዞ ራስ ገዝ በሚሆንበት ወቅት ላይ መፈጸሙ ደግሞ ጠቀሜታ እንዳለው የጥቁር አንበሳ ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር አንዱዓለም ደነቀ ገልጸዋል። ቸው የኢንተርቬንሽናል ኒውሮ ሬዲዮሎጂስት ናቸው። ይሄ በጣም ትልቅ ነገር ነው። በሀገራችን ብዙም የተስፋፋ እንትና ጉዳይ አይደለም። ስለዚህ ለህክምና አገልግሎቱም ለትምህርቱም ለምርምሩም ይረዳናል ብለን እናስባለን። ጥሩ የሚባል ወቅት ነው። የአዲስ አበባ ዩኒቨርሲቲ የራስ ገዝ ወይም የራስ መር አመራር በቅርብ ጊዜ የሚጎናጸፍበት ወቅት ነው። በዚህም ምክንያት አብረን የምንሰራባት መንገዶች ይፈጠራሉ ብለን እናምናለን። ከዛ ውስጥ አንዱ የመንግስትና የግል ድርጅቶች አጋርነት ስርዓት ነው። በዛ ስርዓት ውስጥ ከሌሎች አጋሮቻችንም ጋር ለመስራት እየተዘጋጀን ነው። ከ40 ዓመታት በላይ አገልግሎት የሰጠው የታይላንዱ ቡምሩን ግራንድ ሆስፒታል ውስጥ በርካታ ዓመታትን የሰሩት የነርቭ ራዲዮሎጂ ሕክምና ፌዴሬሽን ፕሬዚደንትም የሆኑት ፕሮፌሰር ስሪንታራም የሰው ኃይልን በማሰልጠን ድጋፍ እንደሚያደርጉ ተናግረዋል። When we build up this model of helping other countries ከነርቭና ከስትሮክ ህክምና ጋር በተያያዘ ሌሎች ሀገራትን ማገዝ እናስብ። ዶክተሮችን ብቻ ሳይሆን ራዲዮግራፈሮችንና ነርሶችንም በዘርፉ ብቁ አድርጎ ለማሰልጠን ነው። በኢሲያ ተመረጭ የሆነ ሆስፒታል ውስጥ ከመስራቴ በፊት የመንግስት ሆስፒታል ውስጥ ሰርቻለሁ። በመሆኑም ያካበትነውን ልምድ ለእናንተ በማጋራት ክፍተታችሁን በመሙላት እናግዛችኋለን። ለ2015-16 የምርት ዘመን ለሚሆን የአፈር ማዳበሪያ ግዢ መንግስት 21 ቢሊዮን ብር ድጎማ ማድረጉን የግብርና ሚኒስቴር አስታወቀ። አርሶ አደሩ የአፈር ማዳበሪያና ሌሎች የግብርና ግብዓቶችን በወቅቱ እንዲቀርብለት በትብብር እየተሰራ ይገኛልን ብሏል ሚኒስቴሩ። መለስ አምዴ።
ለ2015 16 የመህር የበልግና የመስኖ እርሻ የሚሆን የአፈር ማዳበሪያ አስቀድሞ ለአርሶ አደሩ ተደራሽ ለማድረግ እየሰራ መሆኑን ግብርና ሚኒስቴር አስታውቋል። ዓለም አቀፍ ነባራዊ ሁኔታንና የዶላር ዋጋ ጭማሪን ተከትሎ አርሶ አደሩ ምርት ላይ ችግር እንዳይገጥመው መንግስት ለአፈር ማዳበሪያ ግዢ 21 ቢሊዮን ብር ድጋፍ ማድረጉን የገለጹት የግብርና ሚኒስትር ዶክተር ግርማ አመንቴ ወደ ሀገር ውስጥ የገባው የአፈር ማዳበሪያ በየማዕከላቱ እየተጓጓዘ ይገኛል ብለዋል። ከባለፈው በጀት ዓመት ወደዚህኛው ተሻገረ ወደ 2 ሚሊዮን ኩንታል ጋራ ሲጨመር ወደ 15 ሚሊዮን ኩንታል ማዳበሪያ ለምርት አቬለብል ሆኖ የሚቀርብበት ሁኔታ ነው ያለው ማለት ነው። እንግዲህ ከዚህ ውስጥ በተለይ ዘንድሮ ከተገዛው 12.8 ሚሊዮን ውስጥ 4.48 ሚሊዮን ኩንታል ወይም ደግሞ ከ30% በላይ በአሁኑ ሰዓት ጅቡቲ ደርሷል። ጅቡቲ ከደረሰው 4.48 ሚሊዮን ኩንታል ውስጥ 90.5% ወደ ክልሎች የማዕከላዊ መጋዘን ተጓጉዟል። ተገስቶ እስካሁን ወደ ሀገር ውስጥ የገባውን ጨምሮ 5.5 ሚሊዮን ኩንታል የአፈር ማዳበሪያ በሀገር ውስጥ ይገኛል ያሉት ዶክተር ግርማ የዘንድሮ የማዳበሪያ ዋጋ ካለፈው አመት ጋር የሚቀራረብ እንደሚሆንም ጠቁመዋል። የዚህ የ21 ቢሊዮን ብር ድጎማ በአማካይ ከባለፈው አመት ማዳበሪያ ዋጋ አንጻር ዘንድሮ ተመጣጣኝ እንዲሆን በአንድ ኩንታል 1566 ብር መንግስት ድጎማ አድርጓል ማለት ነው። ከአፈር ማዳበሪያ ባሻገርም አርሶ አደሩ የመሬት ለምነትን ለመጨመርና የአፈር አሲዳማነትን ለመከላከል የተፈጥሮ ማዳበሪያ ወይንም ኮምፖስት ዝግጅት ላይ ማተኮር እንዳለበትም ገልጸዋል። በተመሳሳይ ለ2015-16 የምርት ዘመን የሚሆን የሰብል ምርጥ ዘር በወቅቱ ተደራሽ ለማድረግ ከባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝም ገልጸዋል። በዚህ የምርት ዘመን ወደ 1.5 ሚሊዮን ኩንታል የተለያዩ ሰብል ምርጥ ዘር ለማቅረብ አቅደን ነው እየሰራን ያለ ነው። በአጠቃላይ በፌደራል ደረጃ ካለው ተቋማት ልማት ድርጅቶችንም ጨምሮ እና አባጆች ጨምሮ በአሁኑ ሰዓት ወደ 370 ሺህ ኩንታል ወይም ደግሞ ወደ 23% ያክለው እነዚህ የፌደራል የልማት ድርጅቶች እና ተቋማት የሚያቀርቡት ዘር ነው። በሌላ በኩል የግብርናውን ምርትና ምርታማነት ለማሳደግ የሚያገለግሉ አግሮ ኬሚካሎችን በወቅቱ ተደራሽ ለማድረግ የተያዘውን እቅድ ተከትሎ እስካሁን 970 ሺህ ሊትር አግሮ ኬሚካል መቅረቡን ነው የግብርና ሚኒስትር ዶክተር ግርማ አመንቴ የገለጹት። በዚህ ምርት ዘመን ወደ 1.5 ሚሊዮን ሊትር የሚሆኑ የተለያዩ አግሮ ኬሚካሎችን ለማቅረብ እየተሰራ ያለበት ሁኔታ አለ። ይሄም እስካሁን በተሰራው ስራ በዚህ ሰዓት ወደ 970 ሺህ ሊትር የሚሆን አግሮ ኬሚካል በልማት ድርጅቶችና በፌደሬሽኖች በኩል ብረስራ ፌደሬሽኖች በኩል ገብቶ በእጃችን አለ ማለት ነው። ለ2015-16 የመህር የበልግና የመስኖ ልማት የሚሆኑ የአፈር ማዳበሪያ ምርጥ ዘርና ሌሎች ግብአቶች ቀድመው ለአርሶ አደሩ እንደሚቀርቡም ጠቁመዋል። የኢቲቪ 4 ማዘን ዜናዎቻችን ይቀጥላሉ። ተመልካቾቻችን አበይት ጉዳዮቻችንን ላስታውሳችሁ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በጸረ ሙስና ትግሉ 215 አመራሮች፣ ባለሙያዎችና ደላሎች በሕግ እንዲጠየቁ መደረጉን ገለጹ። የከተማ አስተዳደር ምክር ቤቱ መደበኛ ጉባኤውን ማካሄድ ጀምሯል። ከፌደራልና ከኦሮሚያ ክልል የተዋቀረ የቦረና ዞን ያስቸኳይ ጊዜ ማስተባበሪያ ግብረ ኃይል ተቋቁሞ ወደ ስራ መግባቱን አስታወቀ። እንዲሁም ከውጭ በዩክሬንና ሩሲያ ኃይሎች መካከል በባክሙት ከተማ እየተካሄደ በሚገኘው ከባድ ጦርነት ትልቅ ውድመት እየደረሰ ነው የሚሉት ዋና ዋና ጉዳዮቻችን ናቸው።
ባለፉት 8 ወራት ለ2 ሚሊዮን ዜጎች ቋሚ የሥራ ዕድል መፍጠር መቻሉን የሥራና ክህሎት ሚኒስቴር አስታወቀ። ይህም የእቅዱን 77 በመቶ መሆኑን በደብረ ብርሃን እየተገመገመ ባለው የበጀት ዓመቱ የ7 ወራት የእቅድ ክንውን ግምገማ ላይ ተገልጿል። ከተፈጠረው የሥራ ዕድል መካከል ግብርናው የ39.2፣ ኢንዱስትሪው የ19.7 እና የአገልግሎት ዘርፉ ደግሞ የ41.1 በመቶ ድርሻ አላቸው ተብሏል። በኢትዮጵያ እየተፈጠሩ ያሉ ሥራዎች ከኢንዱስትሪዎች ይልቅ የአገልግሎት ዘርፉ ማደጉ እንዳሳሰባቸው ሚኒስትር ዴኤታው ንጉሱ ጥላሁን ተናግረዋል። በመሆኑም በተለያዩ አካባቢዎች የሚገኙ የሥራ ኃላፊዎች ኢንዱስትሪዎችን ለማስፋፋት የተቀላጠፈ አገልግሎትና የመስሪያ ቦታ እንዲያቀርቡም ጠይቀዋል። የሰለጠኑ ዜጎች በውጭ ሀገራት የሥራ ዕድል ተጠቃሚ እንዲሆኑ ባለፉት ወራት እየተሰራ መሆኑንና ወደ 4 የመካከለኛው ምስራቅ ሀገራት ለመላክ ዝግጅት መጠናቀቁ ተገልጿል። ዘገባው የሪፖርተራችን ብርሃን እያየሁ ነው። በምዕራብ ጎጃም ዞን ከ262 ሚሊዮን ብር በላይ በሆነ ወጪ የተለያዩ የመሰረተ ልማት ፕሮጀክቶች ግንባታ እየተከናወነ መሆኑን የዞኑ ከተማና መሰረተ ልማት መምሪያ ገለጸ። በዞኑ በ2015 የበጀት ዓመት በህዝብ ተሳትፎ በመደበኛ በጀትና በዓለም ባንክ የልማት ፕሮግራም ድጋፍ የ235 ፕሮጀክቶች ግንባታ እየተከናወነ ነው ተብሏል። አለም ይልፉ። በምዕራብ ጎጃም ዞን ከሚገነቡ የመሰረተ ልማት ስራዎች መካከል የድንጋይ መንገድ ንጣፍ፣ የፍሳሽ ማስወገጃ፣ የእግረኛ መንገድ፣ የመካከለኛ ድልድይ፣ የወጣቶች መዝናኛ ማዕከል፣ ሼድ እና ሌሎች ፕሮጀክት ግንባታዎች ይገኙበታል። የዞኑ ከተማና መሰረተ ልማት መምሪያ ኃላፊ አቶ ደረሰ ክንዱ በዞኑ እየተከናወኑ ባሉት ፕሮጀክቶች ከ13,000 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠር እንደተቻለ ተናግረዋል። ፕሮጀክቶቹ ጥራት እንዲኖራቸውና በተያዘላቸው ጊዜም እንዲጠናቀቁ እየተሰራ መሆኑንም ጠቁመዋል። እስካሁን ካሉ 235 ፕሮጀክቶች መካከል ኦልሞስት ወደ 28 የሚሆኑ ፕሮጀክቶች ተጠናቀው ርክክብ ተፈጽሟል ማለት ነው። ስለዚህ በዚህ በጀት ዓመት ከወትሮ በተለየ መንገድ የክልሉ መንግስት ባስቀመጠው አቅጣጫ መሰረት ፕሮጀክቶች በሰዓቱ ተጀምረው በክረምቱ ከመግባቱ በፊት እንዲጠናቀቁ ለማድረግ በተደረገው ርብርብ እጅግ ከፍተኛ ለውጥ ያለበት ነው። የመራዊ ከተማ አስተዳደር ከንቲባ አቶ መንግስቱ አየለ በበኩላቸው በከተማ አስተዳደሩ ከሚነሱ የህዝብ የልማትና የመልካም አስተዳደር ጥያቄዎች መካከል የመሰረተ ልማት አቅርቦት ትልቁን ድርሻ እንደሚይዝ ገልጸው በዚህ ዓመት ችግሩን ለመቅረፍ እየተሰራ ስለመሆኑም አንስተዋል። ከማህበረሰቡ የሚነሱ ጥያቄዎችን ቅድሚያ መፈታት ያለባቸው የትኞች ናቸው፣ ቀጥሎ መፍታት ያለብን የትኞች ናቸው በሚል ፕሮሲጀር ለይቶ እየፈታ ከሚገኛቸው አንዱ የመንገድ የመሰረተ ልማት ጥያቄ ነው። ሁለተኛው የመብራት ጥያቄ ነው። ሌላውም በተመሳሳይ ደግሞ በእኛ ቅም መፍታት ባይችልም ከፍተኛ የህዝብ ጥያቄ ያለበት የውሃ ጥያቄ አለ። በአጠቃላይ እንግዲህ እነዚህ ፕሮጀክቶች በድምሩ በከተማ አስተዳደር ገቢና በዩአይዲፒ ድጋፍ መነሻ ተደርጎ ወደ 54 ሚሊየን ብር አካባቢ የሚጨርሱ ፕሮጀክቶች ናቸው። በዞኑ የመሰረተ ልማቶች መስፋፋት የስራ ዕድል የፈጠረላቸው ወጣቶችም ፕሮጀክቶቹን በተያዘላቸው ጊዜና ጥራት በመስራት ከግል ጥቅም ባለፈ የአካባቢያቸውን ነዋሪ ተጠቃሚ ለማድረግ በባለቤትነት እየሰሩ መሆናቸውን ገልጸዋል። እየሰራ ነው ያለነው መንገድ የሰው ሳይሆን የኛ። ነገ ከነገ ወዲያ ይሄ ኮብል ይሄ መንገድ ተሰራ ተብሎ ሲነሳ ማን ሰራው? እኛ ነበር። ስለዚህ ጀስት በቃ ሰርተን ከምናገኘው የብር ትርፍ ባሻገር ትልቅ የህሊና እርካታ እንደምናገኝ የቤታችን የራሳችን ስራ እየሰራ እንደሆነ በሚሰማን መንገድ ነው እየሰራን ያለ ነው። ፕሮጀክቶች አሁን ብዙ ጊዜ ከሌላ ቦታ በመጡ ተቋራጮች ነበር የሚሰጥ፣ ግን በአካባቢ ተወላጆች የስራ እድሉን ለመቀነስ ለስራው ጥራት የአካባቢ ተወላጆች ቢሰሩት አሁን እኛ ስራውን ማየት ስለሚቻል ሁሉም ማለት ነው። በምዕራብ ጎጃም ዞን የተጀመሩ የመሰረተ ልማት ፕሮጀክቶች አበረታች ቢሆኑም ፕሮጀክቶቹን በሁሉም አካባቢዎች ተደራሽ በማድረግና ተጨማሪ ስራ ፈላጊ ወጣቶችን በማሳተፍ በኩል የበለጠ መሰራት እንዳለበት የዘገበው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በአፋር ክልል ገቢረሱ ዞን አሚባራ ወረዳ በአንድ ወጣት ባለ ሀብት አዲስ የቲማቲም ዝርያ በመስኖ እየለማ ይገኛል። በአምስት ሄክታር መሬት ላይ የሚለማው ይህ የቲማቲም ዝርያ ምርታማነቱ ከፍተኛ እንደሆነ ተገልጿል። የወጣቱን ባለ ሀብት ተሞክሮ ከራሱ አንደበት እንከታተል። አዩብ አደን እባላለሁ። እዚህ አካባቢ ግብርና ላይ ነው ሰርቼ እየሰራ ያለሁት። ያው እዚህ ጋር እንደምታየው 5 ሄክታር ቲማቲም ነው ያለን። ቲማቲሙ ከዚህ ፊት እንደምንጠቀመው ሳይሆን ወጣ ባለ ሳይንቲፊክ በሆነ
ሲስተም ነው እዚህ ጋር እየሰራን ያለ ነው። ከእስራኤል የመጡ ችግኝ እንትን የሚሉ ድርጅቶች አሉ ደብረ ዘይት፣ ከነሱ ነው ችግኙን በፍሬ ገዝተን አሁን እዚህ ጋር ተጠቀምነው። ሁለት አይነት ቫራይቲ ነው፣ ጋሊሊያና ያሃ የሚባል ቫራይቲ ነው። ሁለት ሁለት ተኩል ነው የተጠቀምነው እዚህ ማለት ነው። እና የመጀመሪያ ሙከራ ነው እንደኛ አካባቢ። በፍሬ 6 ብር ከ80 ሳንቲም ነው የገዛ ነው። እና ለበፍሬ ይታወቃል አሁን ለምሳሌ ለአንድ ሄክታር ምን ያክል እንደሚያስፈልገን አውቀን ለአምስቱም ሄክታር ይሄን ያክል ፍሬ ብለን ወደ 66000 ምናምን ፍሬ ነው ገዝተን እዚህ ጋር የተከልነው በፍሬ እና በሴንቲሜትር ሳይዙ ዌዝዱ 1 ሜትር ከ10 ጎኑ ደግሞ በ60 ሴንቲሜትር ነው ሁሉም የተተከሉት። በሄክታር ከ20 መኪና በላይ ነው የምንጠብቀው። ያም ደግሞ ምንም አይነት ምርት መሬት ላይ እንዳይረግፍና እንዳይበሰብስ አርግተን በእንጨት አስረን በአሰራ በመደብ አርግተን ነው የምንሰራው። ያው ምርቱ በአላህ ነው ብቻ ብዙ ምርት ነው የምንጠብቀው። ያ የመዳበሪያ እጥረት እና ውድነት አለ ወጋው ላይ። አሁን ላይ በሄክታር እስከ 3 ዙር በላይ ነው አሁን የምንሰጠው። ዳፕ እና ዩሪያ ከ3 ኩንታል በላይ ነው እንሰጣለን ብለን ግምት ያዝነው። ምርታማነቱንም ለመጨመር በዛ ያለና የተሻለ የዳፕ እና ዩሪያ መጠቀም ግድም ስለሚለን አሁን ላይ ዳፕ ወደ 4500 ነው በሄ በኩንታል፣ ዩሪያ ደግሞ 7000 ነው ገዝተን እየተጠቀምን ያለ ነው። ይሄ ደግሞ በጣም ኤክሰስ ወጪ ነው። ይሄ የተሻለውን ምርት ደግሞ ገበያው ካልተገናኘ ጥሩ አይደለም። ያው መንግስት የተሻለ ገበያና ከደላላና ከአንዳንድ ነገሮች የተነጻ የሆነ ፌር እና ግልጽ በሆነ መንጉ ቢያዘጋጅልን። የውጭ ዜና። የአሜሪካው ፕሬዝደንት ጆ ባይደን መንግስት በቅድ ይዞት የነበረውን በአላስካ ድፍድፍ ነዳጅ የማውጣት ፕሮጀክት አጸደቁ። $7 ቢሊዮን የሚፈጀው ፕሮጀክት ዊሎው የሚል ስያሜ የተሰጠው ቢሆንም የአካባቢ ጥበቃ ተሟጋቾች ግን አሁንም ፕሮጀክቱ የዓለማችንን ከባቢ አየር የሚጎዳ ነው በሚል ቅሬታ እያቀረቡበት ይገኛል። ትናንት የአሜሪካ የአገር ውስጥ ጉዳዮች ሚኒስትር እቅዱን ሲያጸድቅ 11 ሰዓታት የፈጀ ተቃውሞ በከባቢ አየር ጥበቃ ተሟጋቾች ተካሂዷል። በጸደቀው ፕሮጀክት ምክንያትም በደቡብ ምዕራብ አላስካ በፕሬዝደንት ባይደን መንግስትና በአካባቢ ጥበቃ ተሟጋቾች መካከል አለመግባባት መኖሩን የዘገበው ሬውተርስ ነው። በዩክሬንና ሩሲያ ኃይሎች መካከል በባክሙት ከተማ እየተካሄደ በሚገኘው ከባድ ጦርነት ትልቅ ውድመት እየደረሰ ነው። በሁለቱም ወገኖች በርካቶች ሕይወታቸው ማለፉ እየተገለጸ ሲሆን የሩሲያ ኃይሎች በጦርነቱ ድል እየቀናቸው ስለመሆኑ ተሰምቷል። በሌላ በኩል የቻይናው መሪ ሺ ጂንፒንግ ከዩክሬኑ መሪ ዘለንስኪ ጋር ለመነጋገር እቅድ ይዘዋል ተብሏል። ወንደሰን አፈወርቅ አዘጋጅቶታል። የሩሲያ ኃይሎች በባክሙት የሚያደርጉትን ዘመቻ አጠናክረዋል። ከባክሙት ነዋሪዎች 90% የሚሆኑት ደግሞ ለቀው ሄደዋል። ከተማዋ ጭንቅ ውስጥ ናት። በአውሮፓ ታሪክ ከሁለተኛው የዓለም ጦርነት ወዲህ አውዳሚና ደም አፋሳሽ የሚል ስያሜ የተሰጠው ይህ ባክሙትን ለመቆጣጠር የሚደረገው ፍልሚያ ወራትን ዘልቋል። በከተማዋ በመሸጉ የዩክሬን ኃይሎች ላይ ጥቃቱ ተጠናክሮ ቀጥሏል። የቪዮን ዘገባ እንደሚያሳየው የሩሲያ ኃይሎች ጦር ምስራቃዊውን የከተማዋን ክፍል ከእጁ አስገብቷል። በሰሜናዊ የከተማዋ ክፍል የሚገኙ የዩክሬን ጦር አባላት ደግሞ ቁስለኞችን ማንሳትና ማከም ላይ ተጠምደዋል። የሩሲያ ኃይሎች ሙሉ በሙሉ ከተማዋን ለመቆጣጠር ጥቃት እያደረሱ ሲሆን የዩክሬን ተዋጊዎች ይህን መመከት መቻሉን ይናገራሉ። ከተማዋ ለሁለቱም አካላት ወሳኝ ናት። የዩክሬኑ መሪ ዘለንስኪ ከሰሞኑ እንዳሉትም በባክሙት ያለው ሁኔታ ከባድ ነው፣ በዚያች ከተማ የሚሆነው ሁሉ የወደፊቱን የጦርነቱን ሁኔታ ይወስነዋል ሲሉም ተደምጠዋል። ሞስኮ በበኩሏ የዶንባስ አካባቢን በቁጥጥር ጥሯ ስር ለመዋል ይህችን ከተማ መቆጣጠር ትልቅ የድል በሯ ነው። ፕሬዚዳንት ዘለንስኪ እሁድ ዕለት እንዳሉት ከሆነ ታዲያ በጥቂት ቀናት ውስጥ ብቻ በባክሙት ውጊያ ከ1100 በላይ የሩሲያ ተዋጊዎች ተገድለዋል። በሌላ በኩል ደግሞ ሩሲያ እንደምትለው ከሆነ በርካታ የዩክሬን ተዋጊዎች ሙትና ቁስለኛ ሆኗል። እንደውም ከሩሲያ ወግኖ የሚዋጋው የዋግነር ቅጥረኛ ቡድን መሪ የኒ ፐርጎዥን አሁን የሚገጥሙን ህጻናትና አዛውንቶች ናቸው፣ መደበኛ የዩክሬን ወታደሮች ከዚህ የሉም አይታዩም ሲሉ ተደምጧል። ሰውየው በሌላ አነጋገር
ደምስሰናቸዋል ማለታቸው ነው። የሩሲያ ቴሌቪዥን ይዞት የወጣው ተንቀሳቃሽ ምስል በደቡባዊ ባክሙት ከባድ ውድመት መድረሱን ያሳያል። ተንቀሳቃሽ ምስሉ ህንጻዎች በከባድ ድብደባዎች ፈራርሰው የሚያሳይ ሲሆን በጥቃቱ የተገደሉ የዩክሬን ወታደሮችን እንዲሁም የሩሲያ ኃይሎች በአካባቢው ሲንቀሳቀሱም ያሳያል። ታዲያ በዚህ ጦርነት መሃል ሰላም ስለማስፈን የሚደረጉ ጥሪዎች ከወደ ቻይና ይሰማሉ። ቻይና ከሩሲያ ጋር ግንኙነቷ ከዕለት ወደ ዕለት እየጠበቀ እየሄደ ነው። ሀገሪቱ ምዕራባውያኑ የዩክሬንና ሩሲያ ጦርነትን የሩሲያ ወረራ በዩክሬን ብለው ቢጠሩትም መሪዋ ሺ ጂንፒንግና ሀገራቸው ግን ይህንን አይቀበሉም። በቀጣዩ ሳምንት የቻይናው መሪ ሺ ጂንፒንግ ሩሲያ ሞስኮ ይደርሳሉ። የቻይናው መሪ ፕሬዝደንት ከሆኑ በኋላ ፑቲንን ለ39 ጊዜያት በአካል አግኝተዋቸዋል። የሺ ጂንፒንግ የሩሲያ ጉብኝት የተሰማው ሀገሪቱ በሩሲያና ዩክሬን መካከል ሰላም እንዲወርድ ያስችላል ያለችውን የሰላም እቅድ ይፋ ካደረገች ከሳምንታት በኋላ ነው። እቅዱም አስቸኳይ የሰላም ንግግር እንዲደረግ ጥሪ ያቀርባል። መረጃዎች እንደሚሉት ሆድና ጀርባ በነበሩት በሳውዲና ኢራን መካከል ድርድር እንዲኖር አድርጋ ከሰሞኑ ሰላም ያወረደችው ቻይና ይህንን ስኬቷን በሩሲያና ዩክሬን ቀውስም ስለመድገም ታስባለች። የዎል ስትሪት ጆርናል ዘገባ እንደሚለው የቻይናው መሪ ሺ ጂንፒንግ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ከዩክሬኑ መሪ ዘለንስኪ ጋር ለመነጋገር እቅድ ይዘዋል። ይህን የሚያደርጉት ደግሞ ከሞስኮ ጉብኝታቸው በኋላ ነው። ይህ የቻይና ሰላም የማምጣት ሀሳብ ግን በምዕራባውያን ትችት ይሰነዘርበታል። ምክንያታቸው ደግሞ ቻይና ዲፕሎማሲያዊ ድጋፍን ለሩሲያ ታደርጋለች የሚል ነው። ከዚህ በተጨማሪም ቻይና ለሩሲያ የመሳሪያ ድጋፍ ታደርጋለች ሲሉም ይጠረጥሯታል። ሀገሪቱ ግን እንደዚህ አይነት ሀሳብም የለኝም ስትል ራሷን ትከላከላለች። ተመልካቾች፣ የአየር ሁኔታ ዘገባን ደግሞ ተከታትለን እንመለሳለን። ክቡራን ተመልካቾቻችን የኢቲቪ 4 ማዕዘን ዜናዎቻችን ተጠናቀዋል። ስለተከታተላችሁልን እጅግ አድርገን እናመሰግናለን። ማህሌት ታደለ ነኝ። መልካም ቀን ይሁንላችሁ።